ጠቅላይ ሚኒስትር አብይ አህመድ በደቡብ ወሎ ዞን እየተከናወኑ የሚገኙትን የልማት ስራዎች ጎብኝተዋል። የአረንጓዴ አሻራ መርሃ ግብርንም ዛሬ በዚያው በተገኙበት አጋጣሚ አስጀምረዋል። ከደሴ ከተማ ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ውይይት ያደረጉት ጠቅላይ ሚኒስትሩ ወሎ ሰላም ወዳድ ህዝብ መሆኑን ጥንታዊ ታሪኩ ጭምር ብዙ ይነግረናል ሲሉ ተናግሯል። ይህን ታሪኩን በአዲስ መልክ የሚዋጅ መልካም ልምዶችን ሰምተናልና ለዚሁ ዓላማ በደቡብ ወሎ ተገኝተናል ብለዋል። ቅን ልቦች የሚባሉ ቅን ሰዎች ከተማቸውን ለመስራት ከመንግስትም ብዛም ሳይፈልጉ ገንዘባቸውን ጊዜያቸውን አውጥተው እንደዚህ ያለ ህንጻ ለመንግስት የሚሰሩ፣ መንገዶች የሚሰሩ፣ ከተማቸውን የሚያስቡ፣ ለብዙ ከተሞች አርያ የሚሆኑ ቅን ሰዎች አሉ ሲባል እነዚህን ሳናይ እንዳናረጅ ብለን የመጣ ነው እና እናንተ ቅን ሰዎች፣ የቅን ልብ ስብስቦች ቅንነት እንዳይወሰድባችሁ። ቅንነት ጥቅሙ ለራስ ነው፣ ለልጅ ልጆች የሚተርፍ ነገር ነው። ክፋት፣ ምቀኝነት፣ መጠላላት፣ መገዳደል ዛሬ ብቻ ሳይሆን ነገም ዋጋ ያስከፍላል። በቅንነት የምናደርገው ማንኛውም ነገር እኛ አሁን ላለነው ብቻ ሳይሆን ለሚከተሉትም የሚጠቅም ስለሆነ ቅልቦች፣ ቅንነታችሁ ወደ ኮምቦልቻ፣ ደብረ ሲና፣ ደብረ ብርሃን እያለ አዲስ አበባን ይደርስልን በዚሁ አጋጣሚ አደራ ማለት እፈልጋለሁ። በገበታ ለሀገር ሐይቅን በዳቦ ፋብሪካ ደግሞ የደሴ ከተማን የመረጥ ነው በአካባቢው መልካም ጅማሮች መኖራቸውን ልብ ስላልን ነው ያሉት ጠቅላይ ሚኒስትሩ፣ ህዝቡ ለመለወጥ የጓጓ ለስራ የተነሳሳ ህዝብ ስለሆነ ትንሽ ቢደገፍ ጥንታዊነቱንና ውበቱን ጠብቆ ወደ እድገት ጎዳና ሊሄድ እንደሚችል ሙሉ እምነት ስላለንም ነው ብለዋል። ልማት ለኢትዮጵያ ወሳኝ ነው ሲሉም፣ በኋለኛው የአፍሪካ የቅኝ ግዛት ዘመን እንኳን እምቢ ያለ ሁሉ እንደታገለ ድህነትን በማሸነፍና የተሻለ ምጣኔ ሀብትን ለማስመዝገብ በሚደረገው ጥረት ውስጥ ሁሉም ሊተባበር እንደሚገባም ጠቁመዋል። ለዚህም ሰላም ወሳኝ ነውና ሁሉም ተጽዕኖም ለውጥም መፍጠር የሚቻልበትን ሰላማዊ መንገድ ብቻ እንዲመርጥ አበክሮ እንዲሰራም ጥሪ አቅርበዋል። በዚህም ትውልድ ይህንን ታሪክ ለመድገም እንዲቻል ወንድሞቻችን በግራ በቀኝ የወጡትን መክራችሁ መልሱ። አያስፈልግም። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብረን መስራት ነው። እኛ የምንፈልገው ትብብር ነው። በዚያ መንገድ ምንም አይነት ውጤት እንደማይመጣ እናውቀዋለን። በዚያ መንገድ ምንም አይነት ድል እንደማይመጣ እናውቀዋለን። ብንተባበር ግን መልካም ሀገር እንገነባለን። ብንተባበር ግን የጸናች ኢትዮጵያን ለልጆቻችን እናስረክባለን። ብንባላ ግን፣ ብንገዳደል ግን፣ ብንጠላለፍ ግን አሁንም ችግር ለነገም ችግር እናሸጋግር እንደሆነ እንጂ ጥቅም የለውም። እኛ በእኛ በኩል ያለውን ዝግጁነት ለማወቅ ለወሎ ህዝብ መንገር አያስፈልገንም። ምክንያቱም የአብን ሊቀመንበር ዶክተር በለጠ የካቢኔያችን አባል ሆኖ እያገለገለ ነው። ማንም ጋር ለመስራት ዝግጁ ነን። የምንሰራው ግን በትብብር መንፈስ፣ በይቅርታ መንፈስ፣ በመተው መንፈስ፣ በጋራ ሀገር በመገንባት መንፈስ መሆን አለበት። ሲባል ስለሰማን ብቻ አለን ስላሉን ብቻ የምንከተል ከሆነ ጥፋት እንዳይመጣ የወሎ ሽማግሌዎች፣ የወሎ እናቶች ልጆችን በመምከር በማስታረቅ ከዚህም አልፋችሁ ሌላም ክልል በማስማማት ኢትዮጵያ የሰላምና የልማት የብልጽግና ሀገር እንድትሆን ሚናችሁን እንድትወጡ በታላቅ ትህትና አደራ ልላችሁ ፈልጋለሁ። ኢትዮጵያን ለማስተዳደርና ለማገልገል መላው ህዝብ የሰጠንን አደራ በከፍተኛ ትጋት፣ ታማኝነትና ጥራት ስለምንሰራ ሙከራዎቻችን ሁሉ ስኬት፣ ጥረታችንም ሁሉ ወደ ውጤት እንደሚቀየር እርግጠኞች ነን ያሉት ጠቅላይ ሚኒስትሩ በጋራ ለማደግ ዝግጁ ነን፣ እናም ሁሉም አካል መሰል መንገዶችን መመልከት ይገባዋል ብሏል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው ለክልሉ ልማትና ብልጽግና ደግሞም የደሴ ከተማና የአካባቢውን ልማትን በታሰበው ልክ እንዲሄድ ለማድረግ ጠቅላይ ሚኒስትር አብይ አህመድ በስፍራው መገኘታቸው ደስ መሰኘታቸውን ተናግረዋል። ክልሉ የጸጥታ ችግር ገጥሞት የቆየ ቢሆንም በክልሉ ህዝብ፣ በመከላከያ ሰራዊትና በክልሉ የጸጥታ ኃይሎች ለውጦች መመዝገባቸውንም ተናግረዋል። ለዚያም አሁን ክልሉ የልማት ስራዎች ላይ ትኩረት አድርጓል ብለዋል። ይህም በመሆኑ በአካባቢያችን በአሁኑ ሰዓት በዋነኛነት የትኩረት መስክ አድርገን እየተንቀሳቀስንበት ያለነው በሀብት ፈጠራ ስራ ላይ ነው። በግብርና ልማት ስራ፣ በኢንዱስትሪ ልማት ስራዎች ከፍተኛ ትኩረት አድርገን በመንቀሳቀስ ላይ እንገኛለን። ይሄ በዋነኛነት በጸጥታ ችግር ምክንያት አንቀው ይዘው ክልሉን በዘላቂነት ባለው ቀውስ ለመምራት ለሚፈልጉ አካላት ይሄ ከፍተኛ የሆነ እንደማይችሉ
የሚያረጋግ ስለሆነ ይሄን ደግሞ በልማት ረገድ ከፍተኛ አስተዋጽኦ እያደረገ ያለ የደሴ ከተማ ህዝብም ከፍተኛ ምስክርነቱን ሊሰጥበት የሚችል ሁኔታ እንዳለ መግለጽ ይቻላል።